ከወልቃይት ጋር በተያያዘ ያነሱት ጥያቄ ብዙ አነባለሁ ብዙም ሰማለሁ። ወልቃይትን በሚመለከት የሚነገሩ ሽረባዎች፣ ሴራዎች፣ ኮንስፓይረሲስ ብዙ ሰማለሁ። የኢትዮጵያ መንግስት በእነዚህ ሽረባዎች ውስጥ እጁ የለበትም። የወልቃይት ህዝብ እንዲገነዘብ እንፈልገው ሚወራው ሚናፈሰው አልባልታ ውስጥ የኢትዮጵያ መንግስት እጁ የለበትም። እኛ ደው አፍሪካ ይሄን ነው ወልቃይት ወደ አማራ ይሁን ወደ ትግራይ ይሁን የሚለውን ለመወሰን አይደለም። የፕሪቶሪያው ሳሚትም ይሄን ለመወሰን ስልጣን የለውም። ምን አገባውና ነው ኢትዮጵያ መሬት እዛ ሄድ እዚህ ሄድ የሚለው? እኛ እዛ ሄድ ነው እንዴት ሰላም አመጣን በንግግር ችግሮቻችን እንፍታ ለማለት ነው። ለምን ወልቃይት ተስቦ እዛ ውስጥ እንደሚገባ አላውቅም። ወልቃይት ብቻ እኮ አይደለም፣ ሰሜን ሸዋ ላይ ኦሮሚያና አማራ ጥያቄ አላቸው፣ እሱም ደግሞ አፍሪካ ሄድ። ሲዳማና ወላይታ ብላቴ ጥያቄ አላቸው፣ እሱም ደግሞ አፍሪካ ሄድ። እኛ ሰራ አይደለም፣ ልምምድ የለንም፣ ቦታው አይደለም። የተስማማ በኢትዮጵያ ህግና ስርዓት ይፈጸም። ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱም ቋንቋ የሚናገር የተጋባ የተዋለደ ህዝብ ነው። ወልቃይቴነቱን ነው አትንኩብኝ ያለው እንጂ ከእንግዲህ በኋላ ትግራይን ይባል ጋር አልገናኝም አልነጋገርም አላለም። አይችልም ቢልም ይሄን በህግና በስርዓት ብንፈጽም ለወልቃይት ይጠቅማል፣ ለአማራ ይጠቅማል፣ ለትግራይ ይጠቅማል። የሚጎዳው ነገር የለም። በህግና ስርዓት ብንፈጽም የሚለውን ነገር ከብዙ ተንኮል ጋር ማያያዝም አስፈላጊ አይደለም።